awo kari ada nyam dian dong chen buraja dong ko program dan tahan chane ri alaka ke je goro bana wo ke je atel minute ke lo babel antama ko yo bata ka guat ke jok ke guat bu beno kata program cha ri alaka lar yan dial male kanidi ben gon dial win dial tin ci ko bentin ke jot gon ka gat ke yeko ngara rode lar kuar in kabrek ke kataman wana ke kantiba kuar na akwai ujulo la retas lo ay ke ben ci ben gaja ke ne jal ke ke jur gwan ka gat ke ye ko ngo ara ora tam be kuan war council be ben ko wo be kuar en ta kon pinde ko war en chang daran tit kon na atu akwai ujulo be kul ben welcome again kuan war council reverend simon delual be ben ko be kuar en ta kon pinde kon dial Beben welcome again. Bane kwa nwakan sa bane bulu wakan midi. Gwan ne gat ki yepo zin gwara ro amen tan ba ko mal to loj mi dir ko ci ko skon no tamme a ka ko do la dan o cha kum me me la kum me re a ga wanne me de kon pinde do cha chul ko be do lan me be bele an kum me dan ke le bo te ke nga a ka kon fron lat ke walle tamme kondial ban ambidol ban leb ro bane welcome atu akwai ujulu bang Gambelaton city administrator deputy mayor so baben obedolan bebeleb ka kondial banu janyal wadu weke mbe welcome ከከበራችሁ የገምበላ
ኑር ክርስቲያን ወጣቶች ኔትወርክ ለልማት የተከበራችሁ ለዚሁ ልማታዊ ኮንፈረንስ ከተለያዩ ወረዳዎች የመጣችሁ ወጣቶች የተከበራችሁ በዚህ ኮንፈረንስ ላይ ለመሳተፍ ከደቡብ ሱዳን ከፈቃድ ወረዳ የመጣችሁ ክርስቲያን ወጣቶች የተከበራችሁ ጥሪ የተደረገላችሁ የጋምቤላ ከተማና የአካባቢው ናሪዎች ክብራን የልማት ኮንፈረንሱ ታዳሚዎች ክብራትና ክብራን ከሁሉ አስቀድሜ በዚህ ታሪካዊ የጋምቤላ ኑር ክርስቲያን ወጣቶች ኔትወርክ ለልማት ኮንፈረንስ ላይ ተገኝቼ የመከፈቻ ንግግር እንዳደርግ እድል በማግኘቴ የተሰማኝ ደስታ በራሴና በጋምቤላ ከተማ መስተዳደር ምክር ቤት ስም ለመግለጽ እወዳለሁ። በጋምቤላ ኑር ኮሚኒቲ ካውንስል ኦፍ ቸርች ስር የሚተዳደረው የጋምቤላ ኑር ክርስቲያን ወጣቶች ኔትወርክ ለልማት እንደ አውሮፓ ቆጣጠር በኦክቶበር 2008 የተቋቋመበትን አመት ምክንያት በማድረግ ከክልሉ የተለያዩ ወጣቶች አልፎም ከአጎራባች አገር ጉዳዩን የሚመለከታቸው ወጣቶች በመጋበዝ ይህን የመሰለ የሰላም እና የልማት ኮንፈረንስ መዘጋጀቱ አገራችን ኢትዮጵያ ብሎም የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ከደቡብ ሱዳን ጋር ያላት ወዳጅነት የበለጠ ስለሚያጠናክር አሁንም በደጋሚ በራሴና በከተማ መስተዳደሩ ምክር ቤት ስም ከፍ ያለ ምስጋናዬ አቀርባለሁ። የተከበራችሁ የጋምቤላ ኑር ክርስቲያን ወጣቶች ኔትወርክ ለልማት የተከበራችሁ የኮንፈረንሱ ታዳሚዎች የአንድ ሀገር ሰላም እና ደህንነት የሚያረጋግጠው ያንዳንዱ የህብረተሰቡ ክፍል በሀገሩ ህገ መንግስት በተሰጠው መብት በመጠቀም መንፈሳዊ ሃይማኖቱን በአግባቡ ባለው መስመር ያራመደ የሀገሩና የክልሉን ልማት ለማሳደግ ከመንግስት የሚተላለፉለትን ደንቦችና መመሪያዎች ተግባራዊ በማድረግ የዜግነት ግዴታ በትክክል ሲወጣ ብቻ እንደሆነ በጥርጥር የለውም። ስለሆነም ይህ የጋምቤላ ኑር ክርስቲያን ወጣቶች ኔትወርክ ለልማት ከዋና ቤተ ክርስቲያኑ በተሰጠው እውቅናና መስረት የወጣቶች አንድነት ሰላምና ልማት የበለጠ ለማጠናከር ኮንፈረንሱ የተዘጋጀ መሆኑን የተረዳን ስለሆነ ኮንፈረንሱ ከዚህ ሰዓት ጀምሮ በይፋ የተከፈተ መሆኑን አብስራለሁ። አመሰግናለሁ። ባይ ስለይ ፎርቴ ተነር ማለም ቻቶ በኮራን ንየን ኮን